ሰላም ሰላም ወዴፍቱን ቤተሰቦች እንኳን ደህና መጣችሁ እንዲከረማችሁ እንደምናችሁ እንኳን ወደ ቻናላችን በሰላም መጣችሁ። ለዛሬ ደግሞ ይዘንላችሁ የመጣ ነው ፓርት 2 ከባለፈው የቀጠለ ከዲቪ አሞላል የቀጠለ ፓርት 2 ቪዲዮ ነው። ይዘንላችሁ የመጣ ነው የባለትዳሮች የዲቪ አሞላል ነው። ባለፈው ያሳየናችሁ ያላገባ ሰው እንዴት ዲቪ መሙላት እንደሚችል ነው። ዛሬ ደግሞ ይዘንላችሁ የመጣ ነው ያገባ ሰው የ2024 ዲቪ እንዴት መሙላት እንደሚችል የያዘ ቪዲዮ ነው። አብራችሁን ቆዩ። ከመጀመራችን በፊት ግን ለቻናላችን አዲስ ሆናችሁ እንኳን ደህና መጣችሁ እያልን በየጊዜው የምንለቃቸው አስተማሪና አዝናኝ ቪዲዮዎች እንዲደርሳችሁ ሰብስክራይብ በማድረግና የደወል ምልክት በመጫን ይቀላቀሉ። እሺ ውድ ተከታታዮቻችን ወደ ቪዲዮአችን ስንገባ ዛሬ ይዘንላችሁ የመጣ ነው አጠር ያለና ቀለል ያለ ቪዲዮ ነው። ባለፈው በረጅሙ ዲቴል ስላየ ነው አሁን ፈጠን እያልን ማየት ያለብን ቦታ ብቻ ያያየን እንቀጥላለን ማለት ነው። በመጀመሪያ ወደ 2024 ዲቪ አሞላል ስንገባ የምናደርገው ነገር ብራውዘራችን ከፍተን ጉግላችን ላይ ወይ ሰርች ማድረጊያው ጋር dvprogram.state.gov ብለን እንጽፋለን። ከዛ ሰርች ስናደርገው የመጀመሪያውን ፔጅ ያመጣልናል። ገብታችሁ ያንዳንዱ በሰማይ የተጻፉትን የዲቪ አሞላል ኢንስትራክሽኖቹን ማየት ትችላላችሁ። ከዛ እነሱን ካነበባችሁና ከተረዳችሁ በኋላ ከታች ቢግን ኢንትሪ የምትላለች አረንጓዴ ቦክስ ውስጥ እሱን ተጭነን እንገባለን። ከዛ ቀጥታ እንደገባን የሚያመጣልን ይሄንን ነው። ኮድ የሚመስል የተዘበራረቀ ጽሁፍ ያመጣልናል። እንዳለ ቀጥታ በካፒታል ሌተር ይጻፋል፣ በካፒታል ቁጥሮቹን በቁጥር እንዳለ ኮፒ አድርገን እንጽፋለን ከታች የተቀመጠልን ቦክስ ላይ። እሱ እንደጨረስን ሰብሚት ብለን እንገባለን። ከዛ ሰብሚት ብለን ከገባን በኋላ የሚያመጣልን ባለፈው ቪዲዮአችን ካያችሁ አንድ አይነት ፎርም ነው። እዚህ ጋር የሚያመጣልን ፓርት 1 ብሎ ኢንትራንት ኢንፎርሜሽን ነው የሚያመጣልን። የመጀመሪያው ፎርም የኛ ወይ ደግሞ የሞላንለት ያለውን ሰው ስም፣ እድሜ፣ ጾታ እያንዳንዱን በቃ ኢንፎርሜሽኖች የሚጠይቀን ፎርም ነው። ስለዚህ መጀመሪያ የሚጠይቀን ስም ነው። እዚህ ጋር እንዳትሳሳቱ መጀመሪያ ላስት ኦር ፋሚሊ ኔም የሚለው ላይ ስማችሁ እንዳታስገቡ። የሁለተኛው ቦክስ ላይ ነው የመጀመሪያ ስማችሁ የምታስገቡት፣ ፈርስት ኔም የምትለው ላይ ነው። ከዛ አባታችሁን ስም ሚድል ኔም ላይ ታስገባላችሁ። ከዛ አያታችሁን ስም ላስት ኔም የሚለው ላይ ታስገባላችሁ። እሱ እንደጨረሳችሁ ወደ ጾታ መቀጠል ነው። ጾታ ሜል እና ፊሜል ብሎ ያማርጠናል፣ እንመርጣለን። ከዛ የሶስተኛው ጥያቄ የሚጠይቀን የተወለድንበት ወር፣ ቀንና ዓመተ ምህረት ነው። በቅደም ተከተል በግሪጎሪያን ካላንደር ነው የምናስገባው፣ በኢትዮጵያ አቆጣጠር ሳይሆን በጂሲ አቆጣጠር ነው የምናስገባው። እሱን መቀየር የምትፈልጉ ከሆነ የባለፈው ቪዲዮአችን ላይ አቀየሩን አስቀምጠናል፣ ገብታችሁ ማየት ትችላላችሁ። ካልሆነ ደግሞ አዲስ ታብ ትከፍቱና ኢሲ ወይም የኢትዮጵያን ካላንደር ቱ ጂሲ ወደ ግሪጎሪያን ካላንደር መቀየር እንዴት ነው የምንችለው ብላችሁ ጉግል ላይ ሰርች አድርጋችሁ መቀየር ትችላላችሁ። እዚህ ጋር ከፓስፖርታችሁ ጋር ወይም ከመታወቂያችሁ ጋር ተመሳሳይ የሆነ ዓመተ ምህረት ወርና ቀን ነው መሆን ያለበት። ከዛ እሱን አስገብተን እንደጨረስን ወደ አራተኛው ጥያቄ እንሸጋገራለን። አራተኛው ጥያቄ የሚጠይቀን የተወለድንበት ከተማ ነው። አዲስ አበባ ከሆነ አዲስ አበባ፣ አድዋ ከሆነ አድዋ፣ ሐዋሳ ከሆነ ሐዋሳ እያላችሁ እዚህ ጋር ታስገባላችሁ። ማታውቁት ከሆነ ደግሞ በርሲቲ አንኖን የምትላለች እሷን ቦክስ ቲክ አድርገን ማለፍ እንችላለን። ከዛ ወደ አምስተኛው ጥያቄ ስንቀጥል የተወለዳችሁበት አገር ነው የሚለን። ኢትዮጵያ ከሆነ የተወለዳችሁት ኢትዮጵያ ብላችሁ ሰሌክት ታደርጉና ታልፋላችሁ። ካልሆነ የተወለዳችሁበትን አገር ከሚያመጣላችሁ አማራጭ መርጣችሁ ታስገቡታላችሁ። ከዛ በመቀጠል ስድስተኛው ምንድን ነው የሚለን? አገራችሁ ለዲቪ ፕሮግራም ተፈቅዶለታል ወይ ነው የሚለን። የኛ ሀገር ኢትዮጵያ ሀገር ስለተፈቀደላት የስ የምትለውን ሳንነካ እናልፈዋለን። ከዛ ወደ ሰባተኛው ጥያቄ ስንሄድ ፎቶ ነው አስገቡ የሚለን። ባለፈው ዲቴይል ተናግረናል ምን አይነት ፎቶ እንደሚያስፈልግ። እዚህ ጋር ብዥ ያለ ፎቶ ማስገባት አትችሉም። መነጽር አድርጋችሁ የተነሳችሁት ማስገባት አትችሉም። ሻዶ ያለበት ወይ ጥላ ያለበት ማስገባት አትችሉም። አይናችሁ እየተጨናበሰ ወይ ደግሞ በጣም እየሳቃችሁ የፌሻል ኤክስፕሬሽናችሁ ለየት ያለ ሆኖ የተነሳችሁት ፎቶ ካለ እሱንም ማስገባታችሁ። ኒውትራል የሆነ አነሳስ ፎቶ ተነስታችሁ ከዛ ፎቶ 600 ፒክስል የሆነ ሳይዙ ደግሞ ከ55 ኪሎ ባይት እስከ 240 ኪሎ ባይት የያዘ JPEG ፋይል ነው ማስገባት ያለባችሁ። ጽድት ያለ ፎቶ አስገቡ እዚህ ጋር፣ አብዛ ዲስኳሊፋይ ሊያደርጉት ይችላሉ። ከዛ ፎቶ አስገብተን ከጨረስን በኋላ በመቀጠል የሚጠይቀን ስምንተኛው ሜሊንግ አድሬሳችን ያለንበትን አድራሻዎች ነው የሚጠይቀን።
ኤ እና ሲ እዚህ ጋር ኦፕሽናል ስለሆኑ አማራጭ ስለሆኑ ማለፍም ትችላላችሁ። ስለዚህ ቢ ላይ ወይ አድሬስ ላይን 1 ላይ ከተማችሁንና ወረዳችሁን ወይ ደግሞ ከተማችሁንና የአካባቢያችሁ መጠሪያ ስም መጻፍ ትችላላችሁ። ከዛ ዲ ላይ ሲቲ ኦር ታውን ነው የሚለው ከተማችሁን ትጽፋላችሁ። ኢ ላይ ዲስትሪክት፣ ካንትሪ፣ ፕሮቪንስ እና ስቴት ነው የሚለው ወረዳችሁን፣ ሀገራችሁን መጻፍ ትችላላችሁ። በመቀጠል ፖስታል ኮድ ይጠይቀናል። ፖስታል ኮድ አዲስ አበባ ላላችሁ ሰዎች 1000 ነው። ፖስታል ኮዳችሁን ማታውቁት ካላችሁ ግን ኖ ፖስታል ኮድ የምትል ምርጫ አለች። እሷን ቲክ አድርጋችሁ ማለፍ ትችላላችሁ። ከዛ አገራችሁን ታስገባላችሁ። ካንትሪ የሚለው ላይ ኢትዮጵያ። ከዛ በመቀጠል ፎን ነምበር ነው የሚጠይቀን። ይህም ኦፕሽናል ነው፣ አማራጭ ነው። ማስገባትም አለማስገባትም ትችላላችሁ። ከዛ ወደ 11ኛው ጥያቄ ስንሄድ ኢሜል አድሬስ ነው የሚለን። ኢሜል አድሬስ ግን አማራጭ ኦፕሽናል አይደለም፣ ግዴታ ማስገባት ስላለባችሁ የምትጠቀሙበትን ኢሜል አድሬስ ኤ ላይ ታስገቡና ቢ ላይ ኤ ላይ ያስገባችሁትን ራሱን ኢሜል አድሬስ ደግማችሁ ጽፉታላችሁ። ከዛ በመቀጠል ወደ 12ኛው ጥያቄ እንሸጋግራለን። 12ኛው ጥያቄ ላይ የሚጠይቀን የትምህርት ደረጃችንና አንብቧቸው ያሉትን አማራጮች አንብቧቸውና ከሃይ ስኩል ዲፕሎማ ጀምሮ ያላችሁ መሙላት ትችላላችሁ። 10+1 10+2 ላላችሁ ደግሞ ከ2 ዓመት የስራ ልምድ ጋር ካላችሁ ቮኬሽናል ስኩል የሚለውን መምረጥ ትችላላችሁ። ይሄ የስራ ልምድ ግን ማንኛውም የስራ ልምድ ሳይሆን እነሱ ራሱ ከነሱ ጋር የሚገናኝ ከዲቪ ፕሮግራም ጋር የሚገናኝ የስራ ልምዶች አሉ። በሊንክ ያስገቡት ከታች በሰማያዊ የተጻፈች ሃይፐርሊንክ የተደረገች አለች። እሷን ገብታችሁ ማየት ትችላላችሁ። ከዛ ያላችሁበትን የትምህርት ደረጃ መርጣችሁ ማለፍ ማለት ነው። ከዛ እሱን ከጨረሳችሁ በኋላ ወደ 13ኛው ጥያቄ ስንሄድ ማሪታል ስታተስ ነው የሚጠይቀን፣ የጋብቻ ሁኔታ። 6 አማራጮች አሉት። ያላገባ፣ ሁለተኛው ያገባ እና ደግሞ ባለቤታችሁ የአሜሪካ ሀገር ወይም የዩኤስ ሲቲዝን ነዋሪ ወይም ዜጋ ያልሆነ ነው የሚለው። ሶስተኛው አማራጭ ደግሞ ያገባ እና ደግሞ ባለቤታችሁ የዩኤስ ሲቲዝን ወይም ዜጋ ነው የሚለው። አራተኛው ደግሞ አግብቶ የፈታ ነው። አምስተኛው ምርጫ ደግሞ ዊዶድ ወይም ደግሞ ባለቤታችሁ ያረፈ ወይም ያረፈች ከሆነ ነው። የመጨረሻው አማራጭ ደግሞ ሌጋሊ ህግ በሚያውቀው የተለያያችሁ ከሆነ ሌጋሊ ሰፓሬትድ የሚለውን ትመርጣላችሁ ማለት ነው። እዚህ ጋር የምናስገባቸው ልጆች ከ21 ዓመት በታች የሆኑ ልጆችን ነው። ከ21 ዓመት በላይ የሆኑና ያጋቡ ግን ራሳቸውን የቻሉ ተብሎ ስለሚታሰቡ የራሳቸውን መሙላት ስለሚችሉ እነሱን አናስገባም። ስለዚህ ለጊዜው አሁን እዚህ ጋር የምሞላው አሁን 2 ልጆች ኑሯችሁ ራሱ ሁለቱም ከ21 በላይ ከሆኑ ወይም ያገቡ ባለትዳር ከሆኑ አንሞላቸውም። 0 ብለንም አናስቀምጥም፣ ባዶ አድርገን እናሳልፈዋለን። ባዶ አረጋችሁት ማለት ደግሞ ኮንሲደር የሚያደርገው ምንም ልጅ እንደሌላችሁ ነው። ስለዚህ ባዶ እንዳደረግን ኮንቲኒው እንለዋለን። አሁን እዚህ ጋር ባለፈው ከሰራነው ቪዲዮ ጋር የሚለያየው ፓርት 1 ብቻ ነው የነበረ። የመጀመሪያ የባለትዳር ያልሆነ ሰው ስለሆነ የሞላነው ባለፈው ፓርት 1 ብቻ እንደጨረስን ቀጥታ ሰክሰስፉል ወደሚለው ነው የሚወስደን። ይሄ ግን ባለትዳር ነን ብለን ስለሆነ የሞላነው ፓርት 2 ብሎ የባለቤታችሁን ስም፣ አድራሻ አንድ አይነት ፎርም ሆኖ ለፓርት 2 ለሁለተኛው ሰው ያመጣላችኋል። ስለዚህ እንደ ቀድሙ ስቴፕ ባይ ስቴፕ ጥንቃቄ ባለው ሁኔታ እንደ ቀድሙ ትሞልታላችሁ ማለት ነው። ስሙን፣ እድሜ፣ ጾታ፣ ሁሉንም ነገር እያነበባችሁ በጥንቃቄ ትሞልታላችሁ። ቅድም እንዳሳየናችሁ የትውልድ ከተማ፣ የትውልድ ሀገር እንሞላለን ማለት ነው። ከዛ እሱ እንደጨረስን የሚጠይቀን ፎቶግራፍ ነው። አዘጋጅቼ ያስቀመጥኩት ፎቶግራፍ ስላለ አንድ አይነት ነው። እዚህ ጋር የፎቶግራፉ ክራይቴሪያ አንድ አይነት ነው። ጥርት ያለ 600 ፒክስል ከዛ ከ240 ኪሎ ባይት ሳይዝ ያልበለጠ ፎቶ እናስገባለን። እሱ እንደጨረስን ከታች ኮንቲኒው የምትላለች ኮንቲኒው እንለዋለን። ኮንቲኒው ስንል እስካሁን የሞላ ነው ፓርት 1ንም ፓርት 2ንም ያመጣልናል። ክሮስ ቼክ እንድናደርገው የተሳሳትነው ነገር ካለ እዚህ ጋር ባክ ብለን ሳይሆን የምንመለሰው ጎ ቱ ፔጅ 1 የሚላለ ኦፕሽን ከላይ በሰማያዊ ወይ ከታች
እሱን ተጭነን ነው የምንመለስ የተሳሳትነው ነገር ካለ እያንዳንዱን የስማችሁን ስፔሊንግ የትውልድ ቦታችሁን ዓመተ ምሕረቱን ቀኑን እያንዳንዱን የእናንተንም የባለቤታችሁንም ቼክ ማድረግ አለባችሁ እዚህ ጋር አንድ ሁለቴ ቼክ አድርጋችሁ ከጨረሳችሁት በኋላ ሴንሲቲቭ ስለሆነ በደንብ ይዩት በትንሽ ነገር ነው ዲስኳሊፋይ የሚያደርጉት ቼክ አድርጋችሁ ከጨረሳችሁ በኋላ ሰብሚት ትሉታላችሁ ከዛ ሰብሚት ስንለው ሰክሰስ ብሎ ያመጣልናል ጨረስን ማለት ነው የዲቪ አሞላሉ ይሄን ይመስላል የ2024 ያገባ ሰው እንደዚህ ነው መሙላት የሚችለው ልጆች ካሏችሁ እንደዚህ ተመሳሳይ ነው ፎርሙ ሊበዛ ይችላል አሁን ለምሳሌ የ2 የ3 ልጆች የምትሞሉ ከሆነ ፓርት 3 ፓርት 4 እያለ የእያንዳንዱን ሰው እንድትሞሉ ያመጣላችሁ እንጂ አንድ አይነት ከዚህ ጋር አንድ አይነት ነው አሞላሉ ግልጽ ያልናችሁ ነገር ካለ ግን ኮሜንት ላይ ጻፉልን እንመልስላችኋለን ወዲያው ለዛሬ ዘናችሁ የመጣነው ቪዲዮ ይሄን ይመስላል ሰክሰስፉል ብሎ ጨርሰናል ኮንፊርሜሽን ነምበር ያዘ የሞላውን ሰው ስም ያዘ ዴት ኦፍ በርዝ ይር ኦፍ በርዝ ያዘ ዲጂታል ሲግኔቸር ያዘ ሁሉንም ዲቴል አመጥቶልናል ስለዚህ ይሄ እንዳይጠፋብን ፕሪንት የምትለዋን እንጫንና ኮምፒውተራችን ላይ በፒዲኤፍ ፋይል ሴቭ እናደርጋለን ወይም በስልካችሁ በሚመቻችሁ ነገር እንዳይጠፋባችሁ ሴቭ ማድረግ ትችላላችሁ ከዛ ይሄን ሴቭ አድርጋችሁ እንደጨረሳችሁ ዘግታችሁ መውጣት ነው እንዲህ በቀላሉ በትንሽ ደቂቃ ውስጥ የ2024 ዲቪ ፕሮግራም ሞልተን ጨርሰናል ቀላል ቢሆንም በጣም ጥንቃቄ የሚያስፈልገው ነገር ስለሆነ እያንዳንዱን ነገር በአትኩሮት ሙሉት ያልገባችሁ ነገር ካለ ጠይቁን ችግር የለውም እስከ ቪዲዮአችን ፍጻሜ ድረስ ግን አብራችሁን ስለቆያችሁ ከልብ እናመሰግናለን ለሁላችሁም መልካም እድልን እየተመኘን ለዛሬ እዚህ ጋር እንሰናበታለን ከቪዲዮአችን ላይ ጠቃሚ ነገር ካገኛችሁበት ለችግራችሁ መፍትሄ ካገኛችሁበት እንዲሁም ለምትፈልጉት ነገር መልስ ካገኛችሁበት ላይክ ማድረግ እንዳትረሱ ለቻናላችን ደግሞ አዲስ ከሆናችሁ ሰብስክራይብ ማድረግና የደወል ምልክት መጫን እንዳትረሱ ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን መልካም ጊዜ ኢትዮጵያ ሀገራችንን ፈጣሪ ባርክልን ቻው